ለነገ መልካም እድገታቸውና ለሚደርሱበት ደረጃ የዛሬ አስተዳደጋቸው መሰረት የሆነው ህፃናት ልዩ ክትትልና እንክብካቤን ይሻሉ። በስነ ምግባር የታነጹ ሆነው እንዲያድጉና ቀና መንገድን እንዲከተሉ የማድረግ ግዴታ ይጣለባቸው ወላጆች ደግሞ ከጥፋቶች ሊያርሟቸውና ሊያስተምሯቸው የሚችሉ ቅጣቶችን የመቅጣት ስልጣን ተሰጥቷቸዋል። ይህንን ለልጆች መልካም አስተዳደግና እድገት ሲባል የተሰጠውን ከጥፋት የማረቅ ኃላፊነት ግን ወላጆች ተገቢ ባልሆነ መንገድ እየተጠቀሙበት መሆኑ በስፋት እየተደመጠ ነው። ልጆችን መደብደብና ተገቢ ያልሆኑ ቅጣቶችን መቅጣት ከቅርብ ጊዜ ወዲህ ጎልቶ እየታየ ሲሆን ይህ ድብደባና ቅጣት ደግሞ ህፃናትን ለሞት ጭምር መዳረጉ የቅርብ ጊዜ ትውስታ ነው። አካላዊ ቅጣት ዘላቂ የባህሪ ለውጥ አያመጣም የሚሉት የልጆች አስተዳደግ ባለሙያው አቶ በሱ ፍቃድ ዜና ይድርጊት ልጆችን የሚያርም አይደለም ይላሉ። ጥናቶች እንደሚያሳዩት ድብታ ውስጥ ይከታል። ልጆችን ያስጨንቃል። ለራሳቸው የሚሰጡትን ቦታ ዝቅ እንዲያደርጉ ያደርጋል። የስሜት መዋዠቅ ያስከትላል። ኃይለኝነትን ያመጣል። ይሄ ዋና ዋናው የስነ ልቦና ጫና ነው። ትምህርት ቤት ውስጥ ሲሄዱ ለምሳሌ በጣም በብዛት በጥባጭ የሚሆኑ ልጆች እቤት ውስጥ የሚገረፉና እንትን የሚባሉ ናቸው። አስተማሪዎቻቸው ደግሞ የሚረዷቸው ያልተገረፉ ወይም ያልተቆነጠጡ ተብሎ ነው። እቤት ውስጥ ተገርፎ ይሄዳል። በትልቁ ዱላን ለምዷል። እዛ የአስተማሪዎቹ ቁጣ አይሰራም። ስለዚህ እዛ በጥባጭ ይሆናል። እነዚህ እንደዚህ አይነት ኃይለኝነት ከሌሎች ጋር የፈለገውን ነገር ለማስፈጸም መደባደብ፣ በድብድብ ሁሉንም ነገር የማመን ባህሪ ሊያመጣ ይችላል። ከሁሉም በላይ ቅጣት ዘላቂ የሆነ የባህሪ ለውጥ አያመጣም። ከአካላዊ ቅጣቶች ውጭ የሆኑ ማስተማሪያ መንገዶችን መከተል ውጤታማ ስለመሆኑም ባለሙያው ይገልጻሉ። ቀለል ያሉ ቅጣቶች፣ ከሚፈልጉት ነገር ማገድ፣ ጨዋታ እንዳይጫወት መከልከል፣ ጥፋታቸውን ተናግረው ይቅርታ እንዲጠይቁ ማድረግ፣ እነዚህን የመሳሰሉ ነገሮችን ብንጠቀም፣ ከዛ ውጭ ደግሞ የምንፈልገውን ባህሪ ሲያሳዩ መሸለም እንደ ሁኔታው ማለት ነው። እንደውም ጥናቶች እንደሚያሳዩት የማንፈልገውን ባህሪ ከመቅጣት ይልቅ የምንፈልገውን ባህሪ መሸለም ልጆችን በጣም ያሳድጋል። ስለዚህ ሞር ዲሲፕሊን ላይ ብንሰራ፣ ዲሲፕሊን አብሮ የሚከተል ነገር ነው፣ ውስጥ የሚሰርጽ ነገር ነው። ቅጣት ግን እንደነገርኩ እንዳያረጉ ማረጋ መሳሪያ ነው። እንዳያረጉ ሊያረግ ይችላል። መቼ? እኛ እስካለን ድረስ፣ እኛ እስከቀጣናቸው ድረስ። እኛ ዞር ስንል ግን ዘላቂ የሆነ የባህሪ ለውጥ ስለማያመጣ ያንን ነገር ሊያረጉት ይችላሉ። ወላጆች ለልጆች አስተዳደግና ሊደርስባቸው ከሚችለው ጉዳት ለመከላከል ሲባል የመቅጣት ስልጣን ቢሰጣቸውም የህግ ተጠያቂነት መኖሩን መዘንጋት እንደማይገባ የሚገልጹት ደግሞ የህግ መምህርና ባለሙያው አቶ ታሪኩ ታደለ ናቸው። አንድን አካለ መጠን ያልደረሰ ህፃን ልጅ ችላ ማለት፣ መበደል እና ስነ ልቦናዊ ጫና ማድረስ ወንጀል በመሆኑ እስከ 3 ወር ቀላል እስራት ሊያስቀጣ እንደሚችል አስቀምጧል። እኒህ ነገሮች ግን ከፍ ወዳለ ሲመጡ፣ ከፍ ብለው ከፍተኛ ተጽዕኖ የሚያሳድሩ ሲሆን በልጁ ስነ ልቦና ላይ፣ በልጁ እድገት ላይ፣ በልጁ የትምህርት ክትትል አቅም ወይም ደግሞ በልጁ የትምህርት ክትትል ትኩረት ላይ እኒህ ነገሮች ተደማምረው የልጁን መጻኢ ዕድልም ላይ ጉዳት የሚያደርሱ ናቸው። እንዲህ ሲሆኑ እንዲህ በሆኑበት ሁኔታ በአንቀጽ 576 በዚሁ በተሻሻለ ወንጀል ህግ ላይ ንዑስ አንቀጽ 2 ላይ ተቀመጠው ምንድን ነው? እስከ ከአንድ ዓመት በማያንስ የቀላል እስራት ሊቀጡ እንደሚችል ነው ይሄንን የሚያስቀምጠው። በልጆች ላይ ከፍተኛ የሆነ ድብደባና የአካል ጉዳት ማድረስ በመደበኛ የወንጀል መቅጫዎች ጭምር የሚያስጠይቅና እስከ ጽኑ እስራት የደረሰ መቀጮ እንዳለው መገንዘብ እንደሚያስፈልግም ተገልጿል።